አንድ ስራ ለመጀመር ስታስብ የምታገኘውን ጥቅም ብቻ ሳይሆን ችግሮቹ ምንድን ናቸው ብለህ ማሰብ መቻል አለብህ። መንግስት የሰጠኝን 5 ዶሮች ጀምሬ 100 ዶሮችን አሉን። እኔ ከዚህ የተረዳሁትኝ በቤታችን ሆነን ምንም ነገር መስራት እንደምንችል ተረድቻለሁ። ስራ ላይ ሲገቡ የስራ ፈጣሪ የተባሉ ሰዎች አካባቢያቸውን ነው የሚቃኙ። አካባቢያቸውን የሚቃኙት ወክ ለማድረግ አይደለም፣ ወርክ ለማድረግ። በመሞከራችን ግን ይሄንን አግኝተናልና አሁንም ከዚህ የበለጠ መስራት እንደምንችል አምናለሁ። አሁንም እኔ ሰፋ ያለ ቦታ ባገኝ በጣም በሰፊው ለራሴም ለገበያም ገበያውን ለማረጋጋትም የተሻለ ስራ መስራት እችላለሁ ብዬ አምናለሁኝ። ተከራይተን በምንኖርበት ቦታ ላይ እንደዚህ አይነት ውጤታማ የሆነ ስራ መስራት እንደምንችል ቤታችን ማሳያ ሆናለች ማለት እንችላለን። ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሐሳቦችን ወይም ደግሞ የሥራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ገበያ ሚዲያ ወደ እናንተ ከሚያደርሳቸው ዝግጅቶች መካከል የግብርና ሥራ አንዱ ነው። በቀጣይ እኛም ትኩረት አድርገን የምንሰራው በዚህ ዘርፍ ላይ ይሆናል። በተለይ ወደፊት ወደ እናንተ የምናደርሳቸው ብዙ ቪዲዮዎች ይኖራሉ። ወደ ገጠር ወርደን በዚህ በግብርና ስራ ላይ ውጤታማ የሆኑ ሰዎችን እየፈለግናቸው አሪያ ሊሆኑ የሚችሉ ልምድና ተሞክሮን ማካፈል የሚችሉ ሰዎችን እንደምናቀርብላችሁ ቃል እየገባን የዛሬ ዝግጅታችንም ከዚሁ ጋር የተያያዘ ነው። መስቀሌ፣ ምንድን ነው የዛሬ ዝግጅታችን? አመሰግናለሁ ጫላ። ቤተሰቦቻችንን ሰላም ከማለት ስጀምር የዛሬ ፕሮግራማችንም የሚሆነው መግቢያው ላይ ለመጥቀስ እንደተሞከረው በግብርና ዙሪያ ነው። እናም ይሄም የሚሆነው ደግሞ ከገጠሩ በተለየ ከተማ ግብርና ላይ ትኩረት ያደረገ ፕሮግራም ይኖረናል። ይሄም ደግሞ በጣም ብዙ አስተማሪና ብዙ ሀሳብ የምንወስድበት ፕሮግራም እንደሚሆን ከወዲሁ ለመግለጽ እወዳለሁ። መልካም። ክቡራን ተመልካቾቻችን፣ እንግዲህ የዛሬ ዝግጅታችን የሚሆነው ወንድማችን መስቀል እንዳለው በከተማ ግብርና ላይ ያጠነጠነ ይሆናል። የተዘጋጀ ቪዲዮ አለ። እሱን ቪዲዮ ወደ እናንተ እናደርሳለን። እኛም ሀሳብ አስተያየት እንሰጥበታለን። እናንተም ሀሳብ አስተያየታችሁን በኮሜንት ቦታ ላይ እንድታደርሱን ስንል በትህትና እንጠይቃለን። ዝግጅቱን በመምራት እኔ ጫላ ገልቹና መስቀል ጎበና እናስተናግዳችኋለን። ካሜራማናችን ኤልያስ ታየና ቴክኒኩን በመቆጣጠር ናኦል ጎበና አብሮን ይቆያሉ። የተሻለ ግንዛቤ ለማግኘት ቪዲዮን ከመጀመሪያው እስከ መጨረሻው እንድትከታተሉ እንጋብዛችኋለን። ቪዲዮን ተከታትለን እንመለስ። ሌኒ ተሾመ ባላለው በቦሌ ክፍለ ከተማ ወረዳ 6 ነዋሪ ነኝ። መንግስት የከተማ ግብርና በሚል መርሃ ግብር ከዚህ በፊት የዛሬ አመት አካባቢ ባስጀመረው በቤታችን ውስጥ በተገኘው እቃ ላይ አትክልቶችን ተክለን ለመመገብና ራሳችንን ለመቻል በተዘረጋው መርሃ ግብር መሰረት በጣም ትንሽዬ በሆነች ቦታ ላይ 1 ሜትር በ1 ሜትር በሆነች 1 ካሬ ሜትር ላይ ጎመን፣ ሰላጣና ቆስጣ ዘርቼ ለራሴም ባዘጋጀኋቸው የዘይት ሃይላንዶች ላይ አዘጋጀሁኝ። ከዛ በዛ በመበረታታትና የተሻለ ስራ በመስራት በዛ መሰረት እያስፋፋሁኝ በቦሌ ትምህርት ቤት እንዲሁም በምስራቅ በር ቁጥር 2 ትምህርት ቤት ላይ እንዲሁ ችግኞችን እያስተዋወቅኩኝ እየተከልኩኝ የከተማ ግብርናውን በተሻለ ሁኔታ በመስራት በወረዳዬ እንዲሁም በክፍለ ከተማዬ የምስክር ወረቀትና የእውቅና ሰርተፍኬት ተሰጥቶኛል። ዘንድሮ የሌማት ትሩፋት በሚል መርሃ ግብር በወረዳችን 5 ዶሮዎችን ተሰጥቶናል። እነዛን 5 ዶሮዎች ሲሰጡን እኔ ደግሞ ስለ ዶሮ ጥናት ማድረግ ጀመርኩኝና የኔ ቦታ ጠባብ ስለሆነች የምኖረውም ተከራይቼ ስለሆነ በዚህ ቦታ ላይ እንዴት አድርጌ ዶሮቹ ማርባት እችላለሁ የሚለውን ሳጠና ኬጅ እንዳለ እና ኬጆችን ማየት ጀመርኩኝ። እነዚህን ኬጆች ከገዛሁኝ በኋላ ዶሮዎች ደግሞ የት እንደሚሸጡና ምን ማድረግ እንዳለባቸው እነሱ ላይ ጥናት አደረኩኝ። በዛ መሰረት መንግስት የሰጠኝን 5 ዶሮዎች ጀምሬ 100 ዶሮዎችን አሉን። አሁን በጣም ጥሩ ሁኔታ ላይ ደርሰዋል። ይህንን ሁሉ ብሰራም ግን ያው የክራይ ቤት ስለሆነ አሁን ልቀቂ ተብያለሁኝና ቤቱን ለቅቄ ልወጣ ነው። አሁን እስከ መጋቢት 12 ጊዜ ነው ጊዜ የተሰጠኝና እነዚህ ነው የከተማ ግብርናዎቼን ማስፋፋት ፈልጋለሁ። ዶሮዎቼንም ሰፋ ባለ መልኩ የእንቁላል ዶሮ ብቻ ሳይሆን የስጋ ዶሮም እያረባሁኝ ለአመት በዓል ነዋሪውን ያማከለ
ተመጣጣኝ ዋጋ ያላቸው ዶሮዎችን ማውጣት ፈልጋለሁ እና እኔ ከዚህ ተረዳሁትኝ በቤታችን ሆነን ምንም ነገር መስራት እንደምንችል ተረድቻለሁ። ምክንያቱም እኔ መንግስት ይሄንን መርሃ ግብር ከመዘጋጀቱ በፊት ቤቴ ተቀምጬ ምንም ማለት ልጆቼን አሳድግ ነበር፣ ግን እንደዚህ አይነት ስራ ላይ ሐሳቡም የለኝም ውቀቱም የለኝም ነበርና መንግስት በሰጠን አቅጣጫና እንዲሁም ባለሙያዎቹ ደግሞ ባስቀመጡልን ትምህርት መሰረት ይሄንን እዚህ ደረጃ ለመድረስ በቅቻለሁኝና አሁን ፍሬሽ የሆኑ ከዚሁ ቀንጥሰን ገበያ ላይ ሳይጉላሉ ምንም አይነት ንክኪ ሳይኖራቸው ከቤታችን ቀንጥሰን ትኩስ ምግቦችን ማግኘት ችለናል። ከኛም አልፈን ለሌሎች ተርፈናል ማለት ነው። እኔ ይሄንን ሳይ እውነት አይመስለኝም ነበር። በሃይላንድ ላይ እንዲህ ተተክሎ ጎመን ተበቅሎ ይበላል ብዬ አስቤ አላቅም። በመሞከራችን ግን ይሄንን አግኝተናልና አሁንም ከዚህ የበለጠ መስራት እንደምንችል አምናለሁ። አሁንም እኔ ሰፋ ያለ ቦታ ባገኝ በጣም በሰፊው ለራሴም ለገበያም ገበያውን ለማረጋጋትም የተሻለ ስራ መስራት እችላለሁ ብዬ አምናለሁኝ። ስለዚህ ከምንሰራው ስራ ወይም በፊት ከነበረን ገቢ ተጨማሪ ገቢ ማግኘት እንደምንችል ከዚህ መርሃ ግብር በጣም ተረድቻለሁኝ። ያልጀመሩ ሰዎች እንዲጀምሩ አበረታታለሁ። ተመልሰናል መስቀል። አዎ ቻላ፣ እንግዲህ ቪዲዮውን እንዳየነው በጣም የሚያስተምር ብዙም እናገኝበት ብዙም የተማርንበት ቪዲዮ እንደሆነ ነው ያየነው። ተመልካቾቻችንም ደግሞ ከዚህ ቪዲዮ የተሻለ ግንዛቤ እንደሚያገኙ ተስፋ አደርጋለሁ። ምን አለ መሰለ መስቀል፣ ብዙ ተመልካቾቻችንም እንዲሁም ሁላችንም ማለት ይቻላል ከተማ ላይ እየኖርን ስራ መስራት እንፈልግና ነገር ግን ቦታ የለኝም ካፒታል የለኝም የሚል ጥያቄ እናነሳለን ወይም ሰበብ እንፈጥራለን። ነገር ግን ከዚህ ቪዲዮ ማየት እንደቻልነው ምንም ቦታ ሳይኖረን ኢቭን ተከራይተን በምንኖርበት ቦታ ላይ እንደዚህ አይነት ውጤታማ የሆነ ስራ መስራት እንደምንችል፣ ውጤታማ እንኳን ባንሆንበትም ዘላቂ የሆነ ስራ ባንፈጥርም ወደፊት ለምንሰራው ስራ መንገድ መክፈት እንደምንችል እህታችን ማሳያ ሆናለች ማለት እንችላለን። አዎ በትክክል ቻላ፣ እንግዲህ እህታችን ያሳየችን ነገር በጣም ብዙዎቻችን ብንተገብረው በጣም በሰፊው ውጤታማ የምንሆንበት መሆኑን አረጋግጣልናለች። ማሳየት ብቻ ሳይሆን ማረጋገጫ ነው የሰጠችን። እያንዳንዱ ስራ የራሱ መስፈርት አለው ብለን የምናስቀምጥ ሰዎች አለን። ለምሳሌ ከመስፈርቶቹ አንዱ ግብርና ሲባል ፊት ላይ የሚመጣው ቦታ ነው። ለዛ ነው የትኛውን ከተማ መስተዳደር ሄጄ መሬት ልጠይቅ። እነዚህ ነገራት ምንድነው የሚያሳዩት? የቦታ ችግር። ስለዚህ ለምሳሌ አሁን የዶሮ እርባታ ከተባለ ብዙ ጊዜ ኢቨን ሰፊ ቦታ ላይ ሆነው ስንሰማ እንደ ቻሌንጅ እና እንደ ፈተና እንዲሆንን ብለው የሚሉን የቦታ ችግር ነው። ስፔሻሊ እንዲህ ቦታው ጠባብ ባይሆንብኝ እንዲህ ማድረግ ይችል ነበር ሲሉን እንሰማለን ማለት ነው። የእህታችን ተሞክሮ ጋር ስንመጣ ይሄ ነገር ውድቅ ሆኗል ውድቅ ሆኗል። ይህንን ውድቅ ሆኗል ስንል ደግሞ ከዚህ የተሻለ መስፋት ይችላል የሚልም እሳቤ አለው። እሷ ከመሬቱ ቀድማ ራሷን ያዘጋጀችው፣ የተዘጋጀ አይምሮ ደግሞ ከመሬቱ ከቀደመ መሬቱ በምን አይነት መልክ ለታሰበው ዓላማ ሊውል እንደሚችል ማረጋገጥ ይቻላል ማለት ነው። እሱንም አዎ፣ በቀጣይ እህታችን ቦታ ብታገኝ ወይም መሬት ብታገኝ ከዚህ የተሻለ ስራ መስራት እንደምትችል ራሷን አዘጋጅታለች። ልምድና ተሞክሮን ደግሞ አካብታበታለች። እህታችን ስትናገር እንደሰማ ነው አሁን ካለውበት ቦታ ሊቀቂ ተብያለው ነው ያለችው። ያ ማለት በክራይ ነበር የምትኖረው፣ ተከራይታ በምትኖርበት ቦታ ላይ ነው ይህንን ስራ እየሰራች ያለችው። ነገር ግን አሁን ሊቀቂ ተብያለው፣ ቦታ ባገኝ ከዚህ በበለጠ ሰፋ አድርጌ መስራት እችላለሁ ነው ያለችው። ስለዚህ እንዳልከው አስቀድማ ራሷን አዘጋጅታለች። ከዚህ በኋላ ወጥታ ለምትከራየውም ይሆን ለምታገኘው ቦታ ያለምንም ቅድመ ዝግጅት ቀጥታ ወደ ስራ መግባት ትችላለች ማለት ነው። ወደ ስራ መግባት ብቻም ሳይሆን ውጤታማ ትሆንበታለች ብዬ አስባለሁ። በትክክል ቻላ፣ እንግዲህ ውጤታማ እንደምትሆን ምንም ጥርጥር የለውም ባይ ነኝ እኔ አንተም እንዳልከው ማለት ነው። እና አሁን ላይ ይሄ ነገር ማሳያ ሳምፕል እንላለን አይደል በእያንዳንዱ ነገር ላይ
የሆነ ምርት መጀመሪያ ላይ ይሄን ማምረት ይችላል፣ ይሄ ማሽን ይሄን ያለ ያመርታል፣ ይሄን ያደርጋል ብለህ ስትል የዛን አካል የዛን ማሽን የማምረት አቅም ነው የምታሳየው። ልክ እንደዛ እዚህ ጋር እህታችን አቅሟን አሳይታናለች። አቅሟ በፋይናንስ ላይ የተደገፈ አይደለም፣ በመሬት ላይ የተደገፈ በቦታ ላይ የተደገፈ አይደለም፣ በሁኔታዎች አለመመቻቸት ላይ የተደገፈ አይደለም። ቤስት እኔ በጣም ጥሩ ነገር ነው ብዬ ከእሷም ወስደው ያንን ነው። በምንም ላይ አይደለም፣ በራሷ ላይ ነው ዲፔንድ የሆነችው። አስበው ተከራይተህ እንዴት ነው ስትከራይ እኮ የውሃና የመብራት ጉዳይ ነው መጀመሪያ ሰው የሚያስበው። እና ከዛ ያለፈ እንዴት አድርጌ ነው ይህንን ቦታ ለተጨማሪ ገቢ የምጠቀመው የሚለው አስተሳሰብ ቀጥታ ወስደን የምናገናኘው ከምን ጋር ነው? ባለቤቱ ይሄን ስራ ሲጀምር ከቤቱ ቢያስወጣኝስ? የቤት ኪራይ ቢጨመርብኝስ? ይሄን ስራ እዚህ ጀምሬ አቁሚ ብባል እንዴት ነው ይሄንን ሁሉ ንብረት የማደርገው? እነዚህ ሀሳቦች አፍራሽ ሀሳቦች ናቸው። እነዚህን ነገራት እሷ ዲፌንድ አድርጋለች፣ ተቋቁማለች። ዘን ምንድን ነው አሁን ባለው ሁኔታ ላይ አሁን የደረሰችበት ደረጃ ሌላው ቢቀር እንድንነጋገርባት አድርጓታል። ስለዚህ የዚች እህታችን አቅም በዚሁ መልኩ እንዲቀጥል የሚያስፈልጋት ድጋፍ አለ። እሱንም ድጋፍ አለውልሽ የሚላት አካል በዚህ ዘርፍ ላይ የትኩረት አቅጣጫው አድርጎ የሚሰራ የሚመለከተው የልማት ቢሮ ወይ ደግሞ የመንግስት ተጠሪ አካል ቀርቦ ይሄን ነገር ቢፈታላት በጣም ደስ የሚል ነገር የምናይ ነው የሚመስለኝ። ሌላኛው ከዚች እህታችን ያገኘነው ጠቃሚ መረጃ ምንድን ነው? ከዚህ በፊት አንድ መረጃ ወደ ተመልካቾቻችን አድርሰን ነበረ። ሻሸመኔና ሐዋሳ መካከል ወደምትገኝ ቢሻንጉራቻ ተጉዘን ከወንድማችን እስክንድር ዮሴፍ ያገኘነው ልምድና ተሞክሮ አለ። ዘመናዊ የዶሮ ቤት። እቺ እህታችን ያንን ዘመናዊ የዶሮ ቤት ተጠቅማ ነው ዶሮዎቹን እየሰራች ያለችው። ስትናገር እንደሰማሃት በአምስት ዶሮ ነበር ስራውን የጀመርኩት። ከመንግስት በተሰጠኝ አምስት ዶሮ ጀመርኩኝ። ስራ ውጤታማ መሆኑን ካየው በኋላ ይህንን ዘመናዊ የዶሮ ቤት አምጥቼ አሁን ከአምስት ዶሮ ወደ 100 ዶሮ አሳድጌ ያለው ነው ያለችው። እነዚህን 100 ዶሮ እያረባች ያለችው የት ላይ ነው? ተከራይታ በምትኖርበት ቦታ ላይ። ስለዚህ ይህ ምንን ያሳያል? ይህ ዘመናዊ የዶሮ ቤት ሰፋ ያለ ቦታ እንደማይጠይቅ፣ ተንቀሳቃስ ስለሆነ እብን ውጣ ብትባል፣ ቦታ ልቀቅ ብትባል፣ የተሻለ ቦታ አግኝተ ብትቀይር እንኳን አንቀሳቅሰው እዛ ቦታ ላይ ማስቀመጥ ስለምትችል ስራውን ቀላል ያደርጓል ብዬ አስባለሁ። ስለዚህ ከዚች እህታችን ያገኘነው ልምድና ተሞክሮ በጣም ትልቅ ስለሆነ ተመልካቾቻችንም ይጠቀሙበታል ብዬ አስባለሁ። ሌላኛው ነገር ይህ የከተማ ግብርና ስራ ብዙ ጊዜ ወደ አእምሯችን የሚመጣው ነገር ምንድን ነው? ቦታ የለም፣ ቢከራይ ራሱ አከራዮቼ አያሰሩንም የሚል ጥያቄዎች ይመጣሉ። ትክክል ነው። አንዳንድ አከራዮች አሉ ለምንድን ነው የምትከራየው ብሎ አስቀድሞ የሚጠይቁን ማለት ነው። ነገር ግን አንድ ስራ ለመጀመር ስታስብ የምታገኘውን ጥቅም ብቻ ሳይሆን ውጤታማ ሆንበታለሁ ብለ ማሰብ ብቻም ሳይሆን ችግሮቹ ምንድን ናቸው ብለ ማሰብ መቻል አለብህ። ችግሮቹን አስቀድመ መፍታት መቻል አለብህ። ማንኛውም ስራ ውስጥ የተለያዩ ችግሮች አሉ። ችግሮች ያጋጥሙናል። እነዚያ የሚያጋጥሙንን ችግሮች ብመጣብኝ እንዴት አድርጌ እፈታዋለሁ ብለን ራሳችን ማዘጋጀት መቻል አለብን። ስለዚህ እቺ እህታችንም አስቀድማ ስለተዘጋጀችበት ነው። አሁን ከዚህ ቦታ ልቀቂ ተብላለች። ነገር ግን ከዚህ ቦታ ስትለቅ እንዴት መልቀቅ እንዳለባት፣ ከለቀቀች ቦታ የት መሄድ እንዳለባት፣ ያንን ስራ መልሳ እንዴት መጀመር እንዳለባት አስቀድማ ተዘጋጅታበታለች ማለት ነው። ለምን ብትል በክራይ ቤት ውስጥ ነው ያለችው። ያንን ባታስብ ኖሮ በክራይ ቤት ውስጥ አትጀምርም። ምክንያቱም ዘለዓለም እዛ ቤት ውስጥ እንደማትኖር ስለምታቅ ማለት ነው። አይተዋል። ለዚህ ነው አስቀድመን መዘጋጀት አለብን የምንለው። ችግሮቹን አስቀድማ ስለፈታች ነው በዛ ቤት ውስጥ የጀመረችው እንጂ ዶሮ ማርባትን የሚያክል ስራ፣ እርሻን የሚያክል ስራ በክራይ ቤት ውስጥ አትጀምርም። ዛሬ ሊቀቂ ነገ ሊቀቂ መብታቸው ነው ማለት ይችላሉ። ምንም እንኳን የህግ አግባብ ቢኖርም በሰው ቤት ላይ ዘላለም እንደማትኖር ታውቃለህ። የራሴ ስላለ ማለት ነው። ስለዚህ ሁላችንም
የሆነን ነገር ለመጀመር ስናስብ አስቀድመን ችግሮቹን ለመጋፈጥ መዘጋጀት መቻል አለብን። ይሄ ስራ ጥቅም አለው፣ ትርፍ አገኝበታለሁ፣ እለወጥበታለሁ ብለን እንደምናስብ ሁሉ ይህ ችግር ያጋጥመኛል፣ ይሄ ቢመጣብኝ በምን አይነት መንገድ ይፈታዋለሁ ብለን መዘጋጀት እንደሚያስፈልግም ከዚህ እህታችን ተምረናል ብዬ አስባለሁ። በትክክል ቻላ ቀደም ያልናቸው ነገራት አሉ። ይሄም ነው መሆን ያለበት፣ የሚመጣውን ነገር ቀድሞ መዘጋጀት ለሚመጣው ጉዳይ ማለት ነው። እንግዲህ እዚህ ጋር ያለውን ሁኔታ ቀድመ ተዘጋጅተህበት ከሆነ ኋላ ላይ ለሚመጣው ሪስክ ጥሩ ምላሽ መስጠት እንደምትችል ነው የሚያሳየው። እንግዲህ እዚህ ጋር እህታችንን እያልን ያለ ነው የስራ ፈጣሪ ነች ወይ ደግሞ የራሷን ስራ አስቸጋሪ በሆነ ቦታ ላይ ተጠቅማ ፈጥራለች እያልን ነው አይደል? ስለዚህ እንደ ባህሪ ደግሞ ሁሉም ስራ ላይ የተሰማራ ሰው ጥሩ የሚባል ባህሪን ያሳየናል። እህታችን አሁን ያሳየችን የስራ ፈጣሪዎች የሚያሳዩት ባህሪን ያሳየችን። የስራ ፈጣሪዎች ምንድን ነው የሚያደርጉት? አሁን እንዳልከው ነው። ምን ይሆናል? ሪስክ እንዳለ ያውቃሉ። ሪስክ ስላለ ያንን ሪስክ ግን ምን ያደርጋሉ? ቴክ ያደርጋሉ፣ ይቀበላሉ ሪስኩን። ሪስኩን ሲቀበሉ በምን አይነት ሁኔታ ነው? ካልኩሌት አድርገው ነው። ሪስክ ቴከር ሲባል ግድግዳ የሚጋፋ አይደለም። ሪስክ ቴከር ግድግዳውን አይቶ ቤት በኩል ነው እኔ በር ላበጅለት የሚችለው። ይሄ ድፍን የሆነ ግድግዳ አለ አይደል? ይሄን ግድግዳ አይተው እዚህ ቤት ውስጥ እድሜ ልክ አትኖርም አይደል? ግን እዚህ ጋር ታሽጎ ቢሰጥ ወይ ደግሞ ተደፍኖ በሆነ ቦታ አምጥቶ ሰው እዚህ ውስጥ ቢጥል ምንድነው የምታደርገው? መውጫ ነው የምታዘጋጀው። ልክ እንደዛ ስራ ላይ ሲገቡ የስራ ፈጣሪ የተባሉ ሰዎች አካባቢያቸውን ነው የሚቃኙት። አካባቢያቸውን የሚቃኙት ወክ ለማድረግ አይደለም፣ ወርክ ለማድረግ ነው። አይተው ምን ያደርጋሉ? ችግሩን በዚህ በኩል ይህንን በር ባበጅለት እኔ እንዲሾልኬ ከዚህ ችግር ውስጥ እወጣለሁ የሚል ምላሽ ይኖራቸዋል ማለት ነው። እህታችንም አይታት ከሆነ ችግሩን አውቀዋለች፣ ተጋፍተዋለች፣ ዛሬ ደርሳለች። ከዛሬ በኋላም ደግሞ የሚመጣውን ታውቀዋለች። ማንም ባይረዳትም ማለት ነው ኢቨን ማንም ባይረዳት እንኳን የራሷ የሆነ ያዘጋጀችው መፍትሄ እንዳለ አልጠራጠርም። ስለዚህ እንደዚህ አይነት ሞራል ያላቸው ሰዎች በእውነቱ ይብዙልን ያብዛልን የሚባሉ አይነት ናቸው። ለብዙዎቻችንም እንደ መልካም ተሞክሮ የምንጠቀሟቸውና እንቁዎቻችን ናቸው ብዬ አስባለሁ። እንግዲህ ክቡራን ተመልካቾቻችን ለዛሬ የነበረን ዝግጅታችን ይህን ይመስላል። ከእህታችን ብዙ ትምህርት እንዳገኛችሁ፣ ልምድና ተሞክሮ እንደቀሰማችሁ፣ እናንተም በእንደዚህ አይነት መልክ መዘጋጀት እንዳለባችሁ እንደተገነዘባችሁ አንጠራጠርም። ይህ መረጃ ለሌሎችም ኢትዮጵያውያን እንዲደርስ ላይክ እና ሼር እንድታደርጉልን ስንል በትህትና እንጠይቃለን። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። በቀጣይ በሌላ ዝግጅትና በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።